ሰላም ጤና ይስጥልኝ ውድ የኢትዮ ቻናል ቤተሰቦች እንዴት ናችሁ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ ከስንት ጊዜ በኋላ ወደ እናንተ መጥቻለሁኝ ማለት ነው ለብዙ ጊዜ ቪዲዮችን መስራት አልቻልኩም በብዙ የስራ ጫና ምክንያት ወደ እናንተ አልመጣውም ከብዙ ጊዜ በኋላ ወደ እናንተ መጥቻለሁኝ ማለት ነው ለእሱም በጣም ትልቅ ይቅርታ ጠይቃለሁኝ በዩቲዩብ ኮሜንት ላይም በውስጥ መስመርም ቴሌግራም ላይ እየጻፋችሁልኝ ያላችሁ የዩቲቤ ቻናል ቤተሰቦች ለሁላችሁም ይቅርታ ጠይቃለሁኝ ዛሬ ጥያቄ ጥያቄያችሁን በሚገባ ለመመለስ በተለይ ደግሞ በውስጥ መስመር የምትጠይቁኝን ጥያቄ ለመመለስ ወደ እናንተ መጥቻለሁኝ ማለት ነው እንግዲህ የዛሬው የቪዲዮ ርእሴ ምንድን ነው በእርግዝና ጊዜ አንድ ሴት ልጅ እንዴት መተኛት አለባት የአተኛኘት ሁኔታዋ ምን መምሰል አለበት የሚለውን ነገር አብረን የምናይ ይሆናል ማለት ነው እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፊ ልባላለው የጤና ባለሙያ ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው ቻናሉን ሰብስክራይብ እያደረጋችሁ ከወደዳችሁት ላይክ እያደረጋችሁ ለወዳጅ ዘመዳችሁ እንዲደርስ ሼር እያደረጋችሁ ከኔጋ እንድትቀጥሉ በትህትና ጠይቃችኋል hello እንግዲህ በቀጥታ ወደ ቪዲዮ ስገባ አንድ ሴት ልጅ በተለይ ደግሞ የመጀመሪያው ከሶስት ወር በኋላ ሆዷ እየገፋ በሚመጣ ሰዓት የአተኛኘት ዘዴዋን ወይም ደግሞ የአተኛኘት ሁኔታዋን መቀየር ይኖርባታል ማለት ነው በተለመደው መንገድ መተኛት የምትችልበትን ሁኔታ ያጠፋዋል ማለት ነው ምክንያቱም ሆድ በሚገፋ ሰዓት አተኛኘት ዘዴዋን መቀየር ይኖርባታል ማለት ነው እንግዲህ ይሄንን ካላደረገች ብዙ ችግሮችን ልታስተ ልትናገር ትችላለች በዛው ምልክ ደግሞ የእርግዝና ወቅት ላይ ብዙ ችግሮች ስለሚመጡ ወይም ደግሞ የሁኔታዎች መቀያየሮች ስለሚመጡ ማለት ነው የሆድ መጠን እየጨመረ በሄደ ቁጥር ብዙ ችግሮች ስለሚፈጠሩ ማለት ነው እንግዲህ በምትተኛበት ወቅት አላስፈላጊ የሆነ ያተኛኘት ዘዴን የምትጠቀም ከሆነ አንደኛ የጀርባ ህመም ሊመጣባት ይችላል ሁለተኛ ደግሞ የደረት ህመም ሊመጣባት ይችላል ከዛም አልፎ ደግሞ የመተንፈሻ አካል ችግር ሊፈጥርባት ይችላል ትንፋሽ የማጠር ሁኔታ ሊፈጠርባት ይችላል ማለት ነው የእንቅል ፍጡትም በዛውም ልክ ሊመጣባት ይችላል በተለይ በተለይ ደግሞ የጀርባ ህመም ዋነኛውና የሚጠቀስ ነው በተለይ ሆዷ እየገፋ በመጣ ጊዜ ጽንሱ እየገፋ በመጣ ቁጥር ይሄ ነገር የመፈጠር ሂደቱ ከፍተኛ ይሆናል ማለት ነው ስለዚህ በዋነኝነት ዛሬ የምናየው ተመራጭ የሆነ የአተኛኘት ሁኔታ የትኛው ነው አንደኛው ነው ሁለተኛው ነገር ደግሞ የትንፋሽ ማጠር በሚፈጠርበት ጊዜ ምን አይነት ሁኔታዎችን መጠቀም አለባት የሚለውን በደንብ እናያለን ማለት ነው ሌላው የጀርባ ህመም ሊያመጡ የሚችሉ አተኛኘቶች አሉ ብዙ ጊዜ በእርግዝና ወቅት ያልተለመዱ ሁኔታዎች የመጨናነቅ ምቾት የማጣት ሁኔታ በሚፈጠር ሰዓት ይሄ ነገር የጀርባ ህመም ይፈጠራል እና ይሄንን የሚያመጡት ምንድናቸው ናቸው እንዴት ማስተካከል እንችላለን የሚለውን የምናይ ይሆናል ማለት ነው ወደ ሁለተኛው ስገባ ተመራጭ የሚባል የአተኛኘት ዘዴ በእርግዝና ወቅት ላይ በምትሆን ጊዜ አንድ ሴት ልጅ በጎን መተኛት ይኖርባታል በተለይ ደግሞ የመጀመሪያዎቹ ሶስት ወር በኋላ ሆዶ እየገፋ በመጣ ሰዓት ፅንስ እየገፋ በመጣ ሰዓት ይህንን መጠቀም ይኖርባታል ማለት ነው የቀየረች የአተኛኘት ሁኔታዋን እየቀያየረች በጎን መተኛት ይኖርባታል በሁለት እግሮቿ መካከል ትራስ አስገብታ መጠቀም ይኖርባታል ማለት ነው ይሄም የጀርባ ህመም ካለባት ወይም ደግሞ እንነገር ነገር ለማስቀረት የጀርባ ህመምን ለማስቀረት በጣም ተመራጭ ና አማራጭ የሚባለው ያተኛኘት ሁኔታ ነው ማለት ነው ሌላኛው ምንድን ነው የትንፋሽ ማጠር ለምን ይከሰታል በእርግዝና ጊዜ ውስጥ ብዙ ጊዜ ያጋጥማል የትንፋሽ ማጠር ማለት ነው ይሄ ነገር ለምን ይከሰታል በዋነኝነት የትንፋሽ ማጠር የሚከሰተው በዋነኝነት አንደኛ ቀኑን ያሳለፈ ጽንስ ካለ እንደዚህ አይነት ነገሮች ይፈጠራሉ ሁለተኛው ነገር ደግሞ የአተኛኘት ሁኔታዋ ምቹ ካልሆነና የተስተካከለ ካልሆነ የፅንሱን መጠን በማየት የተስተካከለ ካልሆነ ይሄ ነገር ሊፈጠር ባት ይችላል ማለት ነው ሌላኛው ነገር ምንድን ነው መጨናነቅ ወይም ውጥረት ካለ ስትረስ ካለባት ምቾት የሚያሳጣት ነገር ካለ የትንፋሽ ማጠር ሊከሰትባት ይችላል በሌላ አንግሉ ደግሞ ፅንስ የመጀመሪያዋ ከሆነ ወይም እርግዝና የመጀመሪያዋ ከሆነ ና የመተንፈሻ አካል ችግር ካለባት ብዙ ጊዜ ይፈጠራል ማለት ነው ግን በዋነኝነት ከአተኛኘት ጋር የተያያዘ የትንፋሽ ማጠር ከሆነ ይህንን ነገር በጎን በመተኛትና በመቀያየር ትራስ በሁለት እግሮቿ መካከል በማስገባት ይህንን ነገር ማከም ወይም ደግሞ ማስተካከል ይቻላል ማለት ነው ስለዚህ በእነዚህ ምክንያቶች የመተንፈሽ ችግር ወይም ደግሞ ትንፋሽ የማጠር ሁኔታ ሊከሰትባት ይችላል ማለት ነው ሌላኛው ነገር ደግሞ በጀርባ መተኛት በጣም ብዙ ጊዜ የሚያመጣው ችግር ምንድን ነው የጀርባ ህመምን ሊያስከትል ይችላል ብዙ ጊዜ በእርግዝና ወቅት በሆነች ጊዜ አንድ ሴት ልጅ በተለይ በተለይ ደግሞ የመጨረሻዎቹ ወሮች ጋር በምትደርስ ሰአት የጀርባ ህመም ብዙ ጊዜ ኮመን የሆነ ችግር ይሆናል ማለት ነው የጀርባ ህመም የሚመጣው አንድ እና አንድ በጀርባዋ ለብዙ ጊዜ መተኛት ተቀምጦ ለብዙ ሰዓት መቆየት ወይም ደግሞ እንቅስቃሴ አለማድረግ ተገቢው የሆነ እንቅስቃሴ አለ በእርግዝና ወቅት የሚደረግ እንቅስቃሴ ያንን እንቅስቃሴ አለማድረግ ና በጀርባዋ ለብዙ ጊዜ የምተተኛ ከሆነ ይሄ ነገር ሊፈጠርባት ይችላል ማለት ነው የጀርባ ህመም በጣም አስቸጋሪ የሚሆንበት ሁኔታ ሁኔታዎች ይኖራሉ ማለት ነው ምክንያቱም ከጽንስ ጋር በተያያዘ ጽንስ በገፋ ቁጥር የጀርባ ህመም በዛው ልክ እየጨመረ ስለሚመጣ እንቅስቃሴ ማታደርግ ከሆነ የአተኛኘት ሁኔታዋን ካላስተካከለች የጀርባ ህመም በዋነኝነት የሚጠቀስ ነው ማለት ነው ከዛም ባለፈ ደግሞ በጀርባ አዘውትሮ መተኛት በእርግዝና ወቅት በጀርባ አዘውትሮ መተኛት የክንታሮት ወይም ደግሞ ሄሞሮድ ብለን የምንጠራው ችግር እንዲፈጠር ያደርጋል ማለት ነው ብዙ ጊዜ እንደዚህ አይነት ችግሮች ሊፈጥር ይችላል ማለት ነው በጀርባ መተኛት በጣም አስቸጋሪና መጥፎ ሁኔታ የሚባለው ነው ሌላው በሁድ መተኛት ነው ያው እንደሚታወቀው እርግዝና ላይ ያለች ሴት ልጅ በሆዷ ለመተኛት በጣም ትቸገራለች እንደዚ ነገር የተለመደ እንኳን ባህሪ እንኳን ቢሆን እንደዛ ለማድረግ በጣም ትቸገራለች ያም ደግሞ ለጽንሱም ሆነ ለሷ በጣም አስቸጋሪ ነው ማለት ነው ስለዚህ በጀርባ መተኛትና በሆድ መተኛት ወይም ደግሞ በአንድ አቅጣጫ ብቻ ሳይንቀሳቀሱ ሳይገላበጡ መተኛት እንደዚህ አይነት ችግሮችን ሊያመጣ ይችላል ማለት ነው የመተንፈስ ችግርን ሊያመጣ ይችላል የጀርባ ህመምም ሊያመጣ ይችላል ከዛም ባለፈ ደግሞ የመቀመጫ ኪንታሮት ወይም ደግሞ ሄሞሮይድ ብለን የምንጠራውን ችግር ሊያመጣባት ይችላል ማለት ነው የመተንፈሻ ችግር ወይም ደግሞ የትንፋሽ ማጠር ብዙ ጊዜ የሚከሰተው ያው የደም ዝውውር እንዳይኖር ይሆናል በጎን ካልተኙ ወይም ደግሞ የቀያየሩ በሁለቱም ጎኖቿ የቀያየረች ካልተኛች የደም ዝውውር አይኖርም በዛ ሰዓት ደግሞ የኦክሲጅን እጥረት ይፈጠራል ማለት ነው በሚገባው መጠን የደም ዝውውር ካሌለ የኦክሲጅን እጥረት ስለሚኖር በዛን ሰዓት የመተንፈስ ችግር ወይም ደግሞ የትንፋሽ ማጠር ሊከሰትባት ይችላል ማለት ነው እነዚህ ዋና ዋና ምክንያቶች ናቸው ስለዚህ አንድ ሴት ልጅ በእርግዝና ወቅት በምትሆንበት ጊዜ ማድረግ ያሉባት እነዚህን ነገሮች ነው ማለት ነው ስለዚህ በጎኗ መተኛት በሁለት እግሮቿ መካከል ትራስን በመጠቀም እና በሁለት ጎኖቿ እያፈራረቀች ወይም ደግሞ እየቀየረች መጠቀም ይኖርባታል ማለት ነው እነዚህም በማድረግ ህመምን የመቀመጫ ክንታሮትን እና መተንፈሻ አካል ችግር የሚመጡባትን ነገሮች መቀነስ ወይም ማጥፋት ትችላለች ማለት ነው እንግዲህ ለዛሬ የነበረኝ አስተማሪ ቪዲዮ ይሄንን ይመስላል በጣም እንደተማራችሁበት ተስፋ አደርጋለሁኝ ከወደዳችሁት ቪዲዮ ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ ለሌሎች እህት ወንድሞቻችሁ እያስተላለፋችሁ ሼር እያደረጋችሁ እንዲማሩበት እንድታደርጉልኝ በትህትና ጠይቃችኋለሁ ማለት ነው በቀጣይ አዲስ ቪዲዮ እስከምንገናኝ ድረስ ቸርሰምትልኝ እያልኩኝ መልካም ቆይታ